ኢሮፓ ሊግም ጨዋታዎች ትላንትና ተደርጓል። የመጀመሪያ የፕሌይኦፍ ጨዋታ ነው። ወደ ጦሎ ማለፍ ለማግባት የሚያደርጉት ጨዋታ ነው። እሱንም እንደዚሁ እናነሳ ይሆናል። ዛሬ የሚደረጉ ጨዋታዎች አሉ፣ እነሱን እናነሳለን። የኪሊያን መባፔ ጉዳይ ትላንትና ሰበር ዜና ሆኖ ተሰምቷል። ከክለቡ ከፒኤስጂ እንደሚለቅ የውድድር አመቱ ሲጠናቀቅ ወይም ክረምት ላይ ለአልካላፊ ነግሯቸዋል ተብሏል። ይህንን ተከትሎ እንግዲህ ብዙ ጉዳዮች ናቸው እየተነሱ የሚገኙት፣ ከራሱ ከፒኤስጂ አንጻር፣ ከተጫዋቹ አንጻር፣ ከሪያል ማድሪድ አንጻር ይሄድበታል ተብሎ ስለሚጠበቅ፣ ከፈረንሳይ ሊግ አንድ ከራሱ ከሊግ አንድ ከውድድሩ አንጻር ብዙ ነገሮች እየተነሱ ነው የሚገኙት። የተወሰነውን ለማንሳት እንሞክራለን። ሌሎችም አጫጭር መረጃዎች ይኖሩናል። ያው አድማጮቻችን እስከ መጨረሻው ድረስ ከኛ ጋር አብረው እንዲቆዩ ነው የምንጋብዛቸው። ግን ሀሳብ እንዲሰጡ ዛሬ ከመጋበዝ አንጻር ኪሊያን መባፔ በየአመቱ ትልቅ ርዕሰ ጉዳይ ሆኖ ነው የቆየው። ምናልባትም በቀጣይ ክረምት ላይም ሌላ ርዕሰ ጉዳይ ይሆናል። ትላንት ከተሰማው ዜና አንጻር እንደው ሰሞኑን ወደ አርሰናል ሊሄድ ይችላል የአዲሱ ቲየሪ ሄነሪ ይሆናል በሚል ያው ሲባል ስለነበር ከዛ በተጨማሪ ቤተሰቦቹ የሊቨርፑል ደጋፊ ስለሆኑ እናትና አባቱ ወደ ሊቨርፑል ሊሄድ ይችላል፣ ምናልባት ክሎፕ ባይለቅ ኖሮ የክሎፕ ክረምት ላይ መልቀቅ ውሳኔው ሊያሳጥፈው ይችላል እንጂ የሚሉ ከዛ ውጪ ደግሞ ሌሎችም እንደዚሁ እዛው ፒኤስጂ ሊቆይ ይችላል ተመሳሳይ ነገር ከዚህ በፊት ስለሰማን የሚሉ ነገሮች አሉ። እንዲሁም ያው ፒኤስጂም እየተጫወተ የሪያል ማድሪድ ተጫዋች እንደሆነ ብዙዎቻችን ይሰማል እና ወደ ሪያል ማድሪድ ነው የሚሄደው ምንም ጥርጥር የለውም የሚሉ ሐሳቦች ይሰነዘራሉ። እዚህ ላይ ሐሳባችሁን ብትገልጹልን የሚለውን ሐሳብ ለማቅረብ ነው። በአውሮፓ ሊግ ትላንትና የተደረጉ የፕሌይኦፍ ጨዋታዎችን እናንሳ። ፊዮረንቲና ከሮማ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ፊዮረንቲኖች አስቀድመው ፊዮኖርዶች አስቀድመው ጎል አስቆጥረው ነበረ። በባርቦሳ ዳ ፓዮሾ አማካኝነት የመጀመሪያ አጋማሽ ሊጠናቀቅ ጭማሪ ደቂቃ ላይ ነው ጎል ያስቆጠረው። በኋላ ሮማዎች ከረፍት መልስ በሉካኩ አማካኝነት ጎል አስቆጠረባቸው ውጤት ተጠናቋል። በቀጣይ የመልስ ጨዋታ ሮም ላይ ይደረጋል ከፊየኖርድ ጋር። ሌላኛው ጨዋታ የነበረው ጋላታሳራይና ስፓርታ ፕራ ያደረጉት ጨዋታ ነው። ጋላታሳራይ 3-2 በሆነ ውጤት አሸንፏል። ይህንን ጨዋታ ስመለከት ነበር። በተለይ ከረፍት መልስ ምራቅ የሚያስወጥ እንቅስቃሴ ነበር የነበራቸው በሁለቱም ቡድኖች መካከል እና በርካታ ጎሎችም የተቆጠሩበት ነው። በመጀመሪያ አጋማሽ ነው ጋላታሳራዮቹ ጎሉን ያስቆጠሩት በዲማርባይ አማካኝነት 19ኛ ደቂቃ ላይ። ግን ትልቁ ጨዋታ እና በጣም ሳቢ ጨዋታ የነበረ ሁለተኛው አጋማሽ ላይ ነበረ። ብዙ ድራማዎችንም የተመለከት ነው ሁለተኛው አጋማሽ ላይ ነው። ስፓርታ ፕራዎች 47ኛ ደቂቃ ላይ ከረፍት መልስ በፕሬሳይዶ አማካኝነት ጎል አስቆጠሩ። ከዛ ሁለተኛውን ጎል ጋላታሳራዮች በድሬስ ሜርተንስ አማካኝነት 60ኛ ደቂቃ ላይ አስቆጠሩ። 2-1 ጋላታሳራዮች እየመሩ ባለበት ሰዓት ላይ ከሁለት ደቂቃ በኋላ የጋላታሳራዮች ተከላካይ ኔልሰን በቀይ ካርድ ከሜዳ ተሰናበተ። ከሶስት ደቂቃ በኋላ ስፓርታ ፕራዎች በኩቻ አማካኝነት ጎል አስቆጠሩ። 2-2 በሆነ ውጤት ጨዋታው ቀጠለ። 80ኛ ደቂቃ ላይ በስፓርታ ፕራ በኩል ሬንስ በሁለት ቢጫ ካርድ ከሜዳ ተሰናበተ። እኩል ሆኑ። ከዛ በኋላ ስፓርታ ፕራዎች ጫናቸውን አበርትተው ነበረ። በስፓርታ ፕራ በኩል በቀይ ካርድ ተጫዋች ሲሰናበት፣ ጋላታሳራዮች ደግሞ ጫናቸውን በራሳቸው በኩል እንደገና ከፍ አደረጉት። ስቴዲየሙም በደጋፊዎች ጩኸት ተናወጠ። ጨዋታው ሊጠናቀቅ እንደ ደቂቃዎች ሲቀሩ በጭማሪ ሰዓት ላይ ኢካርዲ ጎል አስቆጠረ እና 3-2 በሆነ ውጤት ተጠናቀቀ። በጣም አስደንጋጭ የሆኑ እና ለግብ የቀረቡ በርካታ የግብ ሙከራዎችም የተከናወኑበት ነው። በስፓርታ ብርሃን በጋላታሳራይ በኩል የነበሩ ግብ ጠባቂዎች 90% ጎል ሊሆኑ የሚችሉ ሙከራዎችን ሲያድኑ ነበር እና በጣም ድራማ የሆኑ ክስተቶች የተከናወኑበት የታዩበት ጨዋታ ነበር። ሻካታ ዶኔትስክ ከማርሴ ያደረጉት ጨዋታ 2-2 በሆነ ውጤት ተጠናቋል። ኦባሚያንግ ጎል አስቆጥሯል። ማርሴ ኤሲ ሚላን ሬንስን ገጥሞ 3-0 በሆነ ውጤት ማሸነፍ ችሏል። ሎፍቶስ ቼክ 2 ጎሎችን ሲያስቆጥር ራፋኤል ላዮ ደግሞ 1 ጎል አስቆጥሯል። ስፖርቲንግ ሊዝበን ያንግ ቦይስን 2-1
إكرت هسوس لاند بونو تيت ماشين نفتشلوال بنيفيكا نو هولت لاند تونزن ماشين نفتشالو ب يوروبا كونفرنس ليج يتر رغوت واتو تشالو بركت يالو واتوش كنزا نككل يتوسنو تلامان ساتي أكل أياكسنا بودو غليم تيار رغوت واتا هولت لولا تتنا قال ريال بيتيس ك دينامو زاغريب رغوت واتا ب دينامو زاغريب عند لزيرو بونو تيت ماشين نفين تتنا قال يونين سنتيغلوس النا إنترا فرانكفورت يدر رغوت جواتا باچو تيثني تتنقا قو خلت لولت بوهنة جواتا وطيت كاسل تانيوش كابتا قناني هنگافو أسل تاني روحيوسن همم لأينا چو تابلوال ياوست بامل كهوني تانا چو بيبالم خسبتال قبتوال خسبتال قبتوال تابلوال جن بزوچن ياسكرمو خسبتال يقبو بساسنو يسن بث قدائي يتن سباچونا برا أسل تانيو لسانا بسنو يميل كا كريستال بالاس مرجوچ قوت بحالا بلممر ميدالي نو تاممو يتوالو تنا لغزيت انيوش لغزيت اي مغلج يسات اللو تابلوم سيت تبقنا برا ليه لغزيت الالفوال نو يتوالو ناهون وسبيتال لي كنيا اللو يميل مرجوچ يوتونا يمي كنيو تنيه سبا سدستامت يا انجليس برميلي غانغافا አሰልጣኝ እንደሆኑ ይታወቃል እሳቸውን ያክል እድሜ ያለው የለም በዘንድሮ እንግሊዝ ፕሪሚየር ሊግ አሰልጣኙ ይዘንድ ትላንት እንግዲህ ሊባረሩ ወይም ሊባረሩ ይችላሉ ከትላንት በስቲያም ጭምር እነዚህ መረጃዎች ሲወጡ ነበር 15ኛ ደረጃ ላይ የሚገኘው ክሪስታል ፓላስ ጎራሽ ከተማ 5 ነጥብ ብቻ ነው ርቆ የሚገኘው ካለፉት 16 ጨዋታዎች 3 ጨዋታ ብቻ ነው ማሸነፍ የቻለው በተለይ ማንቸስተር ዩናይትድን ካሸነፉ በኋላ ያሸነፏቸው ጨዋታዎች 3 ብቻ ናቸው 16 ጨዋታ አድርገው 10ን ጨዋታ ማሸነፍ አልቻሉም ከዚህ ጋር በተገናኘ ነበር ቡድኑም ላለመውረድ ከሚታገሉ ቡድኖች አንዱ እንዳይሆን ሌላ አሰልጣኝ መቀየር ያስፈልጋል በሚል ክሪስታል ፓላስ ኮሆዲሁ ማሰብ ጀምሯል የሚሉ መረጃዎች ሲወጡ የነበሩት በኋላ ላይ እንግዲህ አሰልጣኙ ታመሙ ተባለ ሆስፒታል ገብቷል እንደው በድንጋጤ ሆነ እንደሚሉ መረጃዎችንም ዘመለከት ነበር ምክንያቱም ከዚህ ነው በኋላ ነው ታመሙ የሚል ነገር እየተሰማው ግን የሚጠበቅ እኮ ይመስላል ስታየው ያው ክሪስታል ፓላስ ካለበት የውጤት ቀውስ አንፃር አዎ በደንብ የሚጠበቅ ነው የሚመስለው ግን የኤቨርተን ጨዋታ ይጠብቁ ነበር ነው የተባለው የመጨረሻ ምናልባት ለስንብታቸው ወሳኝ የሚሆነው የኤቨርተን የሰኞ ዕለት ጨዋታ ነው ሰኞ ዕለት ከ ክሪስታል ፓላስ ጋር ይጫወታልና ማኑ ከኤቨርተን ጋር ይጫወታል ክሪስታል ፓላስ ያ ጨዋታ ነው እንግዲህ የእንትን ሚላቸውና ያንን ጨዋታ የሚሸነፉ ከሆነ ነበር ይሰናበታሉ ተብሎ ሲጠበቅ የነበረው ግን ታሟል ነው የተባለሳቸውን ይተካሉ የተባሉት የኢንትራ ፍራንክፈርቱ ኦሊቨር ግላንስለር ነው ኦሊቨር ግላንስለር ኮዲሁ ከፍተኛ ግምት ተሰጥቷል በቀጣይ ክሪስታል ፓላስን ያሰለጥናል ተብሎ ግን ሮይ ሆጅሰን ብቻ አይደለም የሰነበት ስጋት ላይ የሚገኙት ዴቪድ ሙይስም እንደዚሁ በተመሳሳይ የስጋት ውስጥ ይገኛል ወይም ጫንቋቸዋል እየተባለ ነው የሚገኘው በአርሰናል 6-0 መሸነፋቸው የበለጠ ጫናውን አበርትቶባቸዋል እንጂ ከአርሰናል ጨዋታ በፊትም ውጤት እየቀናቸዋል ነበርም በማንቸስተር ዩናይትድ 3-0 ተሸንፈዋል ከዛ በፊት ያደረጓቸውን አራት ጨዋታዎች ማሸነፍ አልቻሉም በኤፍኤ ካፕ በብሪስቶል ሲቲ ቻምፒዮንሺፕ ላይ በሚጫወተው ክለብ ተሸንፈዋል እና ይሄ ሁሉ ጫና ፈጥሮባቸዋል በዴቪድ ሙይስ ላይ እና ቀጣይ አራት ጨዋታዎች ላይ የሚያስመዘግቡት ውጤት ነው በቀጣይ ዴቪድ ሙይስን በክለቡ እንዲቆዩም እንዳይቆዩም የሚያደርገው ተብራልና የአራት ጨዋታ ቀነ ገደብ ተሰጥቷቸዋል የጨዋታ ጊዜ ተሰጥቷቸዋል እነዚህ አራት ጨዋታዎች ኖቲንግሃም ፎረስት ብሬንትፎርድ እና ኤቨርተን እንዲሁም በርንሌይ እንደሆኑ ነው የተነገረው እነዚህ አራት ጨዋታዎች ላይ የሚያስመዘግቡት ውጤት የዴቪድ ሙይስን የዌስትሃም ቆይታ ይወስናል እየተባለ ነው የሚገኘው ምናልባትም ከዛ ቀደም ብሎ ሊያሰናብቷቸው ይችላል በሳቸው ቦታ ግራን ፖተርን ሊተኩ እንደሚችሉ ነው መረጃዎች እየጠቆሙ የሚገኙት ስራ ላይ አይደሉም የሚገኙት ከቼልሲ ጋር ከተለያዩ በኋላ ግራን ፖተር እሳቸው እንግዲህ ከዴቪድ ሙይስ ጀርባ ቆሟል እሳቸውን የሚሰናበቱ ከሆነ ተተኪ ሆነው ሊመጡ ይችላሉ ተብሏል ወደ ጀርመን ስንሻገር ቶማስ ቱይልን እናገኛለን እንደዛ ታይምስ ገለጻ ደግሞ ቶማስ ቱይል በከፍተኛ የስንብት ስጋት ውስጥ ያሉ ሌላኛው አሰልጣኝ ናቸው ተብሏል ከጀርመን ዋንጫ ወጥቷል በጀርመን ቡንደስሊጋ ደግሞ ከበላያቸው ያለው መሪው ሊቨርኩዘን ጋር ተጫውተው ባለፈው 3-0 ተሸንፈዋል እንዲሁም በአውሮፓ ቻምፒየንስ ሊግ በላዚዮ 1-0 ተሸንፈዋል እነዚህ ነገሮች አሰልጣኙ እንዲሰናበቱ ጫና እየፈጠሩ ነው የሚገኙት እና የሙኒክ ሃላቪዎች ደግሞ ጎዲሁ እሳቸውን የሚያሰናብቱ ከሆነ ማንን ሊተኩ ይችላሉ በቀጣይ ክረምት ላይ የሚሎን ያሰቡበት ይገኛሉ ግን ቀዳሚ ምርጫቸው የሊቨርፑል ምርጫ ሆኗል የተባለ ጃቪ አሎንሶ ሊቨርፑል
ክሎፕ እንደሚሰናበቱ ይታወቃል ወይም ከሊቨርፑል ጋር እንደሚለያዩ ይታወቃል ክረምት ላይና እሳቸው ከሊቨርፑል ሲለቁ የእሳቸውን ቦታ እንዲተኩ በእጩነት ከተያዙት አሰልጣኞች መካከል በቀዳሚነት ዣቪ አሎንሶ እንደሆነ ይታወቃልና ሙኒክ ደግሞ አሁን ከሊቨርፑል ጋር ፉክክር ውስጥ ይገባል ነው የተባለ የሚገኘው ዣቪ አሎንሶን ለማስፈረም እና አዲሱ መረጃ ይሄ ሆኗል ለቶማስ ቱይልን ማን ይተካቸዋል ከተባለ ዣቪ አሎንሶ ሊሆን እንደሚችል ነው እየተጠቆመ የሚገኘው ሌላኛው መረጃችን የሚሆነው ካሰልጣኙ ስንብት ወጣ ስንል የትላንት ነው ሰበርዘ ኪሊያን ምባፔ የአምስት አመቱ ፈረንሳይ አጥቂ ለ አልካላፊ የተናገረው ነገር ነው እሱም ፒኤስጂን ክረምት ላይ ለቀቀው የማለቱ ጉዳይ ነው ትላንትና በተልቁ ዜና ሆኖ የተለቀቀው የውድድር አመቱ ሲጠናቀቅ ፒኤስጂ እንደሚለቅ አስታውቋል ተብሏል እስከ 2025 ድረስ የሚያቆይ ውል ፈርሞ ነበር እርግጥ አንደኛው ተጨማሪ አመት በርሱ ፈቃድና በክለቡ ስምምነት የሚራዘም ሆኖ ነው እስከ 2025 የፈረመው ግን እስከ 2025 መጨረሻ ድረስ የመቆየት ፍላጎት እንደሌለው አስታውቋል ክረምት ላይ ወይም ውድድር አመቱ ሲጠናቀቅ እንደሚለቅ ነው የተነገረው ኪሊያን ምባፔ 290 ጨዋታዎችን እስካሁን ድረስ ለፒኤስጂ አድርጓል 243 ጎሎችን ማስቆጥሯል 93 የሆኑ ኳሶችን ደግሞ ግብ የሚሆኑ ኳሶችን ለጓደኞቹ አመቻችቶ አቀብሏል ተጫዋቹ በፈረንሳይ ሊግ የሚፈልገውን ሁሉ አሳክቷል እንዲሁም በገንዘብም የሚፈልገውን ያክል ገንዘብ ማግኘት ችሏል አሁን የቀረው በአውሮፓ መድረክ ላይ ስኬታማ መሆንና የግል ሽልማቶችን መውሰድ ነው ይህንን ለማሳካት ደግሞ የግድ ከፈረንሳይ ሊግ ወይም ከፒኤስጂ መልቀቅ ይኖርበታል ፒኤስጂ ደግሞ በአውሮፓ ሻምፒዮንስ ሊግ ብዙ ነገሮችን ማሳካት አለበት ለፍጻሜ ደርሶ ነበር በባየር ሙኒክ እስኪሸነፍ ድረስ ያ በቶማስ ቱይል ስር የነበረው ፒኤስጂ ጥሩ ጉዞ አድርጎ ነበር እስከ ፍጻሜ ደረሰ ነበር ግን ዋንጫው ማንሳት አልቻለም ከዛ በኋላ ግን በድጋሚ ለፍጻሜ ለመድረስ የሚቸገር ቡድን ነው የሚመስለው አሁንም በኤንሪኬ ስር ሆኖ ያንን ማድረግ ይችላል ወይ የሚለው የብዙዎች ጥያቄ ነው ለማንኛውም ግን ተጫዋቹ በክረምት ላይ ወደ ሚፈልገው ክለብ ይሄዳል ተብሎ ነው የሚጠበቀው 2017 ላይ ነበር ከሞናኮ ወደ ፒኤስጂ በ18 አመቱ የተዛወረው በ165 ሚሊዮን ፓውንድ በወቅቱ ውድ ዝውውር ነበር የፖለቲካው የቤተሰቡ እንግዲህ የፖለቲካ ሰዎች እስከ ፕሬዝዳንቱ ድረስ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ድረስ እንዲሁም ቤተሰቦቹ እጃቸውን የሚያስገቡበት ዝውውር ጉዳይ የውድድር አመቱ ሲጠናቀቅ ይቋጫል ወይ ውዝግቡ የሚለውን የምንመለከት ነው የሚሆነው ማክሮን ማሁን ምጃቸው ሊያስገቡ ይችላሉ ያው ከባድ ይመስለኛል አዎ ሊጉ አሁን ምባፔ ቢወጣ ምን ሊሆን ይችላል የእይታው ጉዳይ እስከምን ድረስ ነው አሁን ያለው ሱፐርስታር ኪሊያን ምባፔ ነው እና እሱ ሲወጣ የፒኤስጂ የእይታው መጠን ላይ ነው አሁን ጥያቄ እየተነሳ ያለውና የሀገሩ መሪ የሀገሩ ፖለቲከኞችም ይሄንን ነገር ማሰባቸው የፈረንሳይን እግር ኳስ ይመለከታልና ጉዳይ አዎ እሱንም ጉዳይ በደንብ ማጤናቸው አይቀርም ግን ደግሞ እሱ ከወጣ ሌላ ትልቅ ተጫዋች ለማምጣት ጥረት ማድረግ ይችላል ነው ያው ጎስፕሩስ ነው ያው አዎ ቪክተር ኦስሚ አንደኛው ጉዳይ አንደኛው ተገማሽ ተጫዋች ነው ግን ሌላ ሱፐርስታር ያመጣሉ ወይ የሚለውን ጉዳይ ከምባፔ ውጪ ምን መለከት ነው የሚሆነው ግን አንዳንዶች ያው የት ማረፊያው የት ሊሆን ይችላል የሚለውን ጥያቄ በብዛት እየጠየቁ ይገኛሉ ግን ለነዚህ ጥያቄዎች የመጀመሪያ ምላሽ የሰጠው የማድሪዱ ያማካይ ስፍራ ተጫዋች ኦሬሊዮ ቹዋሚኒ ይመስላል የፈንድሻ ምልክት በ ኢንስታግራም በትዊተር ገጹ ላይ አስፈሮ ተመልክተናል እና ስለዚህ ቹዋሚኒ ማድሪድ የደስታ መግለጫው እንደላካ አድርገ መመልከት እንችላለን ከዛ በፊትም ሰጠው ምንጭ ፍንጭ ነው ነበር ነበር ከዛ በፊትም አብረው በፈረንሳይ ብሔራዊ ቡድን ስለሚጫወቱ አብረው ይነጋገራሉና ትላንትና ደግሞ ሌላው ከዜናው በኋላ የተሰማው ጉዳይ ሪያል ማድሪድ ለምባፔ ካምፕ የኮንትራክት ፕሮፖዛል ልኳል ነው የተባለው ስለዚህ ማረፊያው እርግጥ የሆነ ነው የሚመስለው ሪያል ማድሪድ ነው ግን ሪያል ማድሪድ የላከው የኮንትራክት ፕሮፖዛል ላይ ፒኤስጂ ይከፍለው የነበረውን የገዘን በጠን ያክል እንደማይከፍለው የሚያሳይ ነው ተብሏል። በኢትዮጵያ ፕሪሚየር ሊግ ትናንትና አዳማ ከኢትዮጵያ መድን ኢትዮጵያ መድን በመጨረሻዎቹ ባስቆጠራቸው ጎሎች ሁለት አቻ ተለያይቷል። የሚገርመው የኢትዮጵያ መድን የዘንድሮ የኢትዮጵያ ፕሪሚየር ሊግ ቆይታውን ለተመለከተ ሰው ኳላ ተነስቶ ከአዳማ ከተማ ጋር አቻ ይወጣል የሚል ግምት ለሚያዝ በጣም አስቸጋሪ ነበር በተለይ 2-0 በቢኒያማ ከተማ እየመራ ስለነበረ እና ለቆም ይሄደ
በነበረ በሰዓት ላይ ሁለት ጎሎችን አስቆጥሮ አቻ ይወጣል የሚል ግምት አልነበረም። ከዛ አስቀድሞ ለማሽን አይደለም አቻ ለመውጣት የተሸገረባቸውን ሳምንታት እንዳሳለፈ እናስታውሳለን። ኢትዮጵያ ቡና ሽንፈት በኋላ ከወልቂጤ ከተማ ነው ጋር ነው ባቻው ጥይት ያጠናቀቀውና ወልቂጤ ከተማ ደግሞ አጠገቡ በደረጃ ሰንጠረዥ አጠገቡ ያለ ቡድን ነው ከስቦታች ያለ ቡድን ነውና ከሱ ጋር አቻ ተለያይቷል። ግን ደግሞ አዳማ ከተማ በዘንድሮ ኢትዮጵያ ፕሪሚየር ሊግ ጥሩ አቋም ላይ ካሉ ቡድኖች መካከል አንደኛው ነው ስንል እንደነበር እናስታውሳለን። ቢያንስ በመጀመሪያው ዙር ላይ ካየናቸው ቡድኖች የተሻለ ጊዜን ካሳለፉ ቡድኖች መካከል አንደኛው ነው ብለን ነበር። ከፋሲል ከነማ ጋር አቻ እስከወጣ ድረስ ማሸነፍ ላይ ነበር ቡድን ነው እና ትላንትናም ያሸንፋል የሚል ግምት ነበር። እርግጥ ለማሸነፍ ጥረት አድርጓል። 2-0 መርቷል እስከ 70ኛ ደቂቃ ድረስ እና በ70ኛ ደቂቃ ላይ ቡርክ ሙልጌታ ከዛም 82ኛ ደቂቃ ላይ ያሬድ ደርዛ ያስቆጠሯቸው ግቦች ናቸው አዳማ ከተማን እንዳያሸንፉ መሰናክል የሆኑትና ኢትዮጵያ መድንን ከሽንፈት የታደጉት። ውጤቱ ለአዳማ ከተማ ጥሩ አይመስለኝም። ግን ደግሞ ወራሽ ቀጠና ውስጥ ላለው ወይም ላለመውረድ እየታገለ ከሚገኘው ኢትዮጵያ መድን ለሱ ጥሩ ውጤት ነው የሚሆነው። አቻ መውጣቱ ትላንትና የመጀመሪያ 15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታ ይሄኛው ነበረ። ኢትዮጵያ ቡናና ሀምበሪቾ ድራማ ያደረጉት ጨዋታ ኢትዮጵያ ቡና ባለፈው መቻለን 4-0 አሸንፎ መነጋገሪያ ሆኖ ነበርና ምናልባትም የወቅቱን የኢትዮጵያ ፕሪሚየር ሊግ ጠንካራውን የተከላካይም ያጥቂ ስፍራ በሚዛናዊነት ከያዘው ቡድን ጋር ተጫውቶ 4-0 ካሸነፈማ ወራሽ ቀጠና ውስጥ ያሉት ቡድኖች ግምቱ እንደዛ ነበር የነበረው። ግን ትላንትና ማሸነፍ አልቻለም ኢትዮጵያ ቡና እና ነጥቡንም ከ26 ከፍ እንዲል ማድረግ አልቻለም። 26 ነጥብ ይዞ አሁን ባለው 3ኛ ደረጃ ላይ ነው የሚገኘው። ቅዱስ ጊዮርጊስ ፋሲል ከነማ ጨዋታቸውን ቅዱስ ጊዮርጊስ ጨዋታውን እስኪያከናውን ድረስ ፋሲል ከነማም እንደዚሁ በተመሳሳይ እና ሀምበሪቾ ድራሜ ኢትዮጵያ ቡናን ገጥሞ አቻ መውጣቱ በጣም ትልቅ ስሜት ነው ለነሱ የሚሆነው። ምናልባትም ተስፋ እንዲኖራቸው የሚያደርግ ይመስላል። እርግጥ እስካሁን ድረስ አንድ ጨዋታ ነው ያሸነፉት፣ 7 ነጥብ ነው ያላቸው። ከተከታታይ ሁለት ሽንፈቶች በኋላ ነው እንግዲህ ባቻው ውጤት የተለያዩት የትላንትናውን ጨዋታ። ከዚህ ቀደም ከወላይታ ዲቻና ከሐዋሳ ከተማ ጋር ተጫውተው ተሸንፈዋል እና ትላንትና ከኢትዮጵያ ቡና ጋር ተጫውተዋቸው ውጤት አጠናቀዋል እና መቻልን ያሸነፈው ቡድን በቀላሉ ያሸነፈው ሊጉን መሪ ያሸነፈው ቡድን አምበሪቾን ማሸነፍ አልቻለም። ለአምበሪቾች ትልቅ የስነ ልቦና አቅም ይሆናቸዋል በሁለተኛው ዙር ሲመጡ በተሻለ መልኩ ላለመውረድ እንዲጫወቱም ያደርጋቸው ይመስለኛልና 15ኛ ሳምንቱ ብቻ ሳይሆን የመጀመሪያውን ዙር በጥሩ ውጤት አጠናቀዋል። መልካም። ከዚህ ቀደም ከነበራቸው ውጤት አንጻር ከሜዳው ጋር በተገናኘ ያያቸው ነገሮች ሁሉ አንዳንድ ኳሶችን በተለይ ለብሮኞች የሚያስቸግሩ በተነገር ያለ ይመስለኛል። ይሄ ለመጀመሪያ ጊዜ አይደለም ስለለመድ ነው ምን ታደርገዋል እንግዲህ የተሻለ ኳሶች ሳይነጥሩ ላንድ ተጫዋች እንዲደርስ የሚያደርግ ሜዳ እስካሁን ድረስ አላገኘንም። እንግዲህ ድሬዳዋ አሁን የተሰራው ሜዳ ዛሌስኪ ጫውቱ ድረስ ወጣ ገባ ያለበት ነው። የአዳማ ከተማ ብቻ ሳይሆን ከዚህ ቀደም የሐዋሳ ከተማንም ሜዳ እንደዚሁ ስንመለከት ነበር። በቀጣይ ሁለተኛው ዙር የት ይደረጋል የሚለውን እንግዲህ አላወቅንም። እንግዲህ የአክሲዮን ማህበሩ ሲያሳውቅ ለአድማጮቻችን ነግራቸዋለን። ግን ሜዳው የሚጠበቅ ነው፣ አዲስ ነገር አይደለም። ተጫዋቾች በቀላል ኳስ እንዲቆጣጠሩ የሚያደርግ አይነት ሜዳ የለም። ኢትዮጵያ መድን ሁለተኛ ጎል የተቆጠረበት በቀላል አጋጣሚ ነው። እንግዲህ ሜዳው ትልቁ የኢትዮጵያ እግር ኳስ አንደኛው ችግር ነው፣ ከነሱ ችግሮች መካከል አንደኛው ችግር ነው። ሜዳው በጥሩ ሁኔታ ለመጫወት ምቹ አለመሆኑ ከእግር ኳሳችን ጋር ተያይዞ የሚነሳ ችግር ነው። ስለዚህ ምንም አዲስ ነገር አይደለም ለማለት ነው። ዛሬ እንግዲህ የሚደረጉ ጨዋታዎች አሉ። እነሱ ለመጥቀስ ያክል ቅዱስ ጊዮርጊስ ከሲዳማ ቡና 9 ሰዓት ላይ ጨዋታ ይጫወታሉ። ቅዱስ ጊዮርጊስ 4ኛ ደረጃ ላይ የሚገኘው 25 ነጥብ አለው። የሚያሸንፍ ከሆነ 3ኛ ደረጃን ከኢትዮጵያ ቡና የሚረከብ ነው የሚሆነው። ሲዳማ ቡና 9ኛ ደረጃ ላይ የሚገኘው 18 ነጥብ አለው። ምናልባት የኢትዮጵያ ንግድ ባንክን ማሸነፉ ባለፈው ሳምንት የስነ ልቦና ስንቅ ከሆነው እኛ ሀገር እንዲህ ብሎ መናገር አሁን አስቸጋሪ ሆኗል። ምክንያቱም ትልቅ ቡድን ያሸነፈ ቡድን በቀጣዩ ለማሸነፍ እየተቸገረ የሚገኘው የትላንቱ የኢትዮጵያ ቡና ውጤት ጥሩ ማሳያ ሊሆን ይችላል። ቅዱስ ጊዮርጊስ በአቻ ውጤት ነበረ በ14ኛ ሳምንት ያደረገውን ጨዋታ ያጠናቀቀ ከወላይታ ዲቻ ጋር። ምናልባት የዛሬውን ጨዋታ ማሸነፍ የሚችል ከሆነ እንግዲህ የዋንጫ ፉክክር ውስጥ አሁንም
እንዳለበትነ መሪ ክለቦችን ለነሱም ትልቅ ስጋት እንደሚሆን ይጠበቃል ግን ጥሩ ጨዋታ እንደሚሆን ነው የምንገበተው የሲዳማ ቡና እና የቅዱስ ጊዮርጊስ ዘንድሮ ሲዳማ ቡና ካለበት መንሸራተት ወጥቶ አሁን የሊጉ ወገብ ላይ ነው የሚገኘው ካለፉት ሁለት ተከታታይ ሽንፈቶች በኋላም ነው እንግዲህ ኢትዮጵያ ንግድ ባንክ ማሸነፍ የቻለውና ዛሬ ቅዱስ ጊዮርጊስን ይገጥማል 12 ሰዓት ላይ ፋሲል ከነማ ከኢትዮጵያ ንግድ ባንክ ይጫወታሉ ፋሲል ከነማ አምስተኛ ደረጃ ላይ ይገኛል በ23 ነጥብ በውጤት ደረጃ ካየነው ዘንድሮ ለመገመት ከሚያስቸግሩ ቡድኖች መካከል አንደኛው ነው ወጣ ገባ የሆነ ወጥ የሆነ ውጤት ማያስመዘግብ ወይ በተከታታይ ያሸንፍም ወይ በተከታታያቸው ውጤት ያስመዘግቡ ወይ በተከታታይ ያሸንፍ አንዱ ጨዋታ ላይ ጥሩ ነው ያንደኛው መጥፎ ነው ከዛ ጥሩ ይሆናል ከዛ እንዲህ አይነት ቡድን ነው ፋሲል ከነማ ዛሬ ከኢትዮጵያ ንግድ ባንክ ጋር ይጫወታል በሊጉ ሁለተኛ ደረጃ ላይ ነው የሚገኘው ባለፉት ሁለት ተከታታይ ጨዋታዎችም ተሸንፏል ሶስተኛ ተከታታይ ጨዋታውን ይሸንፋል ወይ የሚለውን ዛሬ ነው ምን መለከተው በጨዋታ እንቅስቃሴ ወይስ ወደ አሸናፊነት ይመለሳል እና የመጀመሪያው ዙሩን በሊጉ አናት ላይ ካሉ ቡድኖች መካከል አንደኛ ሆኖ ያጠናቀቀ ለሚለውን ዛሬ ምሽት 12 ሰዓት ላይ በሚደረግ ጨዋታ ላይ የምን መለከት ነው የሚሆነው